አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሶፊቲው ተከታታዮች እንዲሁም ተመልካቾች ቤተሰቦች እንዴት ናችሁልኝ? እኔ በጣም ሰላም ነኝ፣ አልሐምዱሊላህ ረብል አለሚን። ከኔ ጋር ሁሉ ሰላም ነው። እናንተ እንዴት ናችሁ? እኔ ያለሁኝ አልሐምዱሊላህ። ኢንሻአላህ ዛሬም እንደተለመደው በሌላ ቪዲዮ መጥቼላችኋለሁ። ቪዲዮው እንደምትወዱ ተስፋ አደርጋለሁኝ፣ እንደምትጠቀሙበት ማለት ነው ኢንሻአላህ። በመጀመሪያ ቪዲዮውን ሁላችሁም ላይክ ሼር እንድታደርጉልኝ፣ አዲስ የሆናችሁም ቤተሰብ ያላደረጋችሁ ካላችሁ ሰብስክራይብ በማድረግ የደወል ምልክቱን በማጥቆር ወይም ደግሞ በመጫን ቤተሰብ እንደሆኑ በአክብሮት ጠይቃለሁኝ። ዛሬ ስለ ኢንሻአላህ ዛሬ የምናየው የጥቁር አዝሙድ የጤና በረከቶች ይሆናል ማለት ነው። ሁላችንም ጥቁር አዝሙድ እንደምናውቀው በጣም ብዙ ትሩፋትና ለብዙ በሽታዎች መከላከያ ወይም ደግሞ ፈውስ እንደሚሆን እናውቃለን ማለት ነው። ሌላም ደግሞ ሌላ ተጨማሪ የማታውቁ ከሆነ በጣም እኔ ካነበብኩት እንዳነበብኩት ከሆነ ብዙ የማላቃቸው ነገሮች በጣም ብዙ ነገሮች ጠቀሜታ እንዳሉት አይቻለሁ እና እሱን ላካፍላችሁ ወዳለሁ ማለት ነው። እንሻላ እንደምትወዱ ተስፋ አደርጋለሁ። እንደምትወዱት ሙሉ ተስፋ አለኝ። እንሻላ አሁን ካነበብኳቸው ነገሮች እንሻላ ያው እንደነገርኳቸው የጥቁር አዝሙድ ጠቀሜታና ትሩፋቶቹ የሚለውን እናያለን። የጥቁር አዝሙድ ጠቀሜታ ወይም ደግሞ ትሩፋት እንደገና ደግሞ ምን አይነት በሽታዎችን ይከላከልልናል፣ እንዴትስ አድርገን ብንጠቀም ነው የሚከላከልልን መዳን የምንችለው የሚለውን እንሻላ ሁሉንም በዝርዝር ነግራችኋለሁ ማለት ነው። በመጀመሪያ የምናየው ጠቀሜታው ወይም ደግሞ ከበሽታው ልንድል ሊከላከልልን የሚችለው እንደገና ደግሞ እንዴትስ አድርገን ነው ተጠቅመን የምንፈወሰው የምንድነው የሚለውን እሱ እናያለን ማለት ነው። አንደኛ ለእርጋታ አንድ የሾርባ ማንኪያ ትክክለኛውን የጥቁር አዝሙድ ዘይት በባዶ ሆድ በመውሰድ ቀኑን ሙሉ መረጋጋትና ንቃት ንቃትን ያጎናጽፋል። እንዲሁም ደግሞ ከራት በኋላ ወደ መኝታ ከማምራታችን በፊት አንድ የሾርባ ማንኪያ ትክክለኛውን የጥቁር አዝሙድ ዘይት መውሰድ ሌሊቱን ሙሉ የተረጋጋና ደስ የሚያሰኝ እንቅልፍ ያስገኛል ይላል። አንድ ትልቅ የሾርባ ማንኪያ የጥቁር አዝሙድ ዘይት አንድ ሲኒ ቡና ውስጥ ጨምሮ መጠጣት የአእምሮ ጭንቀትን አስወግዶ መረጋጋትን ያስገኝልናል ይላል። በሁለተኛ ደረጃ ላይ የምናየው ለሳልና ለአስም በዘይቱ ደረትና ጀርባን ማሸት በቀን 3 የሾርባ ማንኪያ መጠጣት በቀን 3 የሾርባ ማንኪያ መጠጣት እንዲሁም ደግሞ 2 ማንኪያ በሙቅ ውሃ ውስጥ ጨምሮ እንፋሎቱን መሳብ ይረዳናል ማለት ነው፣ ወይም ደግሞ ያሽለናል ማለት ነው። ሶስተኛ ደረጃ ሌላው ደግሞ የመጫጫና ስንፍናን ለማስወገድ አንድ የሾርባ ማንኪያ ዘይት አንድ የሾርባ ማንኪያ የጥቁር አዝሙድ ዘይት በአንድ ብርጭቆ ብርቱካን ጭማቂ ውስጥ ጨምሮ ጧጧት ለ10 ተከታታይ ቀናት መውሰድ ልዩነቱን ያገኙበታል ይላል ማለት ነው። ይሄንንም ደግሞ ብርቱካንና የጥቁር አዝሙድ ዘይትን በማዋሃድ ያለምንም ማቋረጥ ለ10 ተከታታይ ቀናቶች ጧጧት ሁሌ ብንጠጣ ይሄንንም ያው ለውጥ እናይበታለን። በጣም ቆንጆና ጠቃሚ ነው ማለት ነው። ቀጣይ የምናየው ደግሞ አራተኛ ደግሞ የማስታወስ ችሎታ እና ፈጣን ግንዛቤ አቅምን ለማጎልበት አንድ የሾርባ ማንኪያ የጥቁር አዝሙድ ዘይት
100 ሚሊ ሊትር የፈላ ነአና ተክል ጋር ተቀላቅሎ ለ10 ተከታታይ ቀናት መውሰድ ይሄም ለይሄንን በሽታ ወይም ደግሞ ከእንደዚህ አይነት ዝግመት ይከላከልልናል ማለት ነው። ፈጣን ችሎታንና ግንዛቤ አቅማችን ለማጎልበትና ለማጠናከር እንደዚህ አድርገን ብንጠቀም ወይም ደግሞ ብንወስድ በጣም ጠቃሚና አሪፍ ነው ማለት ነው። እና ያ ሁላችንም እንደዚህ እያደረግን ብንጠቀም አሪፍ ነው፣ እንጠቀምበታለን ማለት ነው። አምስተኛ ወይም ደግሞ ሌላው ደግሞ ጠቀሜታ ለብሩህ ገጽና ለውበት 1 ማንኪያ ጥቁር አዝሙድ ዘይት 1 ማንኪያ የወይራ ዘይት ጋር አዋህዶ ፊትን መቀባት፣ 1 ሰዓት ቆይቶ በውሃና በሳሙና መታጠብ ልዩነት በጉልህ ያገኙታል ይላል። እንግዲህ የወይራ ዘይቱንና የጥቁር አዝሙድ ዘይቱን አንድ ላይ አዋህደን ፊታችንን ለ1 ሰዓት ያክል ተቀብተን ብናቆየው በጣም ቆንጆና ፍክት ያለ ፊት ወይም ደግሞ ለስለስ ያለ ፊት እንዲኖረን ያደርጋል ማለት ነው። ለፊታችን ውበትም በጣም ጠቀሜታው የጎላ ነው ማለት ነው። ያው ሁላችንም እናውቃለን፣ ብቻ ሁላችሁም ታውቃላችሁ ብዬ አስባለሁኝ። ጥቁር አዝሙድ በጣም ሀሪፍ ነው። በሀዲሱም ያው ሙስሊሞች ሳታነቡ አትቀሩም እና በጣም ጠቀሜታው የጎላ ነው። የጥቁር አዝሙድ እና የነጭ ሽንኩርት በጣም ጠቀሜታቸው በጣም የጎላ ናቸው ማለት ነው። ቀጣይ ሌላው ደግሞ ከበሽታ ሁሉ ለመጠበቅ 1 የሾርባ ማንኪያ የጥቁር አዝሙድ ዘይት ከ1 ማንኪያ ማር ጋር አዋህዶ ያለማቋረጥ ጧጧት በመውሰድ በህይወት ዘመኖ ሙሉ ጤነኛና የሐኪም እርዳታ የማያሻው ሰው ይወጣወታል ይላለ። ያው እንግዲህ በተከታታይ ያለማቋረጥ ሙሉ ጤነኛ ከበሽታ ሁሉ ለመጠበቅ ካስፈለገ ሁሌ 1 ማንኪያ የጥቁር አዝሙድ ዘይት ከ1 ማንኪያ ማር ጋር አዋህደን ሁሌ ጧጧት ብንወስድ ከሙሉ በሽታዎች እንድንጠበቅ ያደርገናል ማለት ነው። እና በጣም ጠቀሜታው በጣም የጎላ ሀሪፍ ነው ማለት ነው። ቻላ ሁላቸው ብትጠቀሙት ያው ሀሪፍ ነው ላለሁኝ። ሌላው ደግሞ ከጥቁር አዝሙድ ጋር አቀላቅለ ለልብና ለደም ስሮች ህመም የጥቁር አዝሙድ ዘይት ከትኩስ መጠጥ ጋር በተከታታይ በመውሰድ ስብን ለማሟሟት እና የደም ስሮችን ለማስፋት ይረዳል ይላለ። እውነት ነው። አንዳንድ የስብ ክምችቶች ካሉብን እንደገና ደግሞ የሆነ ቦርጭ ነገር ካለ እሱን ነገር ያጠፋዋል ማለት ነው። ከውሃም ጋር ሊሆን ይችላል፣ ከሻይም ጋር፣ ከሞቀ ከፈላ ወይም ለብ ካለ ውሃ ጋርም እንደገና ደግሞ ከሻይ ጋርም ሊሆን ይችላል። እንደገና ደግሞ ሌሙንም አድርገን ትንሽ ማር አድርገን በመጠቀም ሊከላከልልን ይችላል ማለት ነው። ያው ጥቁር አዝሙድ ዘይቱን በማከላከል ማለት ነው። ከነዚህ ከሞቁት ነገር ሌላው ደግሞ ለራስ ምታት ነው። በጥቁር አዝሙድ ዘይት ግንባርና በጆሮ አካባቢ ያለውን አካል ማሸት ለ3 ተከታታይ ቀናት 1 ሻይ ማንኪያ የጥቁር አዝሙድ ዘይት በባዶ ሆድ መጠጣት ይሄን ሊያስታግስልን ይችላል ማለት ነው። ለራስ ምታት ማለት ነው። ግንባራችን አካባቢ ቅንጥ ነው የሚባለው፣ እሱ አካባቢ በማሸት ለ3 ተከታታይ ቀናቶች እንደዛ ብናደርግ ራስ ምታት የሚባለውን ነገር ሊያስወግድልን ይችላል ማለት ነው። ሌላው ጠቀሜታ ደግሞ ለራስ ማዞር እና ለጆሮ ህመም 1 ጠብታ የጥቁር አዝሙድ ዘይት ጆሮ ውስጥ በመጨመር በሻይ መልክ አዘጋጅቶ መጠጣት ይላል። ለራስ ማዞር እና ለጆሮ ህመም 1 ጠብታ የጥቁር አዝሙድ ዘይት ጆሮ ውስጥ መጨመር ማለት ነው። እንደዛ አድርገን እንደገና ደግሞ በሻይ መልክ ደግሞ አዘጋጅቶ እንደዚሁ መጠጣት ማለት ነው። በጣም ሀሪፍ ነው፣ ጠቃሚ ነው፣ ያስታግስልናል ማለት ነው።
ሌላው ደግሞ ወደ ሌላው ደግሞ ሌላውን ስናይ ቀጣውና ሌላው ማለት ነው። እንሻላ ደግሞ ሌላው ለኩላሊት ኢንፌክሽን የጥቁር አዝሙድ ዱቄት በወይራ ዘይት ለውሶ ህመም በሚሰማበት ቦታ መለጠፍ ወይም ደግሞ በተጨማሪ አንድ ማንኪያ ጥቁር አዝሙድ በየቀኑ በባዶ ሆድ ለአንድ ሳምንት ጥሬውን መቃም፣ ከዚያም በኋላ ኢንፌክሽኑ ይወገድለታል ማለት ነው። እንደዚህ አድርገን ብንጠቀም በጣም አሪፍ ጠቃሚ ነው ማለት ነው፣ ጥሬውን ማለት ነው። ሌላው ደግሞ ሌላው ጠቀሜታና ትሩፋቱ ለልብና ለደም ዝውውር ችግር የልብ ህመምተኛ ሰው በማንኛውም ወቅት እንደ ምግብም እንደ መጠጥም እንደ አስፈላጊነቱ መውሰድ ይኖርበታል ማለት ነው። ውዶች ስለተከታተላችሁ በጣም አመሰግናለሁኝ። ያው እኔም ካነበብኩት ነው ያካፈልኳችሁ መረጥ መረጥ አድርጌ ማለት ነው። ብዙ የጥቁር አዝሙድ 32 የጤና ጥቅሞች እንዲሁም በረከቶች አሏቸው። ከሰላሳ ሁለቶቹ እኔም የተወሰኑትን መረጥ መረጥ አድርጌ ነው ማለት ነው ወደ እናንተ ያካፈልኳቸው እንጂ በጣም ብዙ ለብዙ በሽታዎች ፈውስ ይሆናሉ ማለት ነው። ለእርጋታ፣ እንደገና ደግሞ ለሳልና ለአስም፣ የመጫጫንና ስንፍናን ለማስወገድ፣ የማስታወስ ችሎታን ፈጣን የግንዛቤ አቅም እንዲኖረን፣ ለኩላሊት ጠጠር፣ እንደገና ደግሞ ለብሩህ ገጽና ውበት ከበሽታ ሁሉ ለመጣ ብቻ ብዙ ብዙ ነገሮች ብዙ ጠቀሜታዎች አሉት። ያው እኔ መረጥ መረጥ አድርጌ ነው ማለት ነው። ስለተከታተላችሁኝ ከልብ አመሰግናለሁኝ። ቪዲዮውን እንደምትወዱት ተስፋ አደርጋለሁኝ። ያው እኔም ካወቅኩት ከትንሽ ካነበብኩት ነው ያካፈልኳችሁ። በጣም አመሰግነው አብራችሁ ስለቆያችሁ ሁላችሁንም ከልብ አመሰግናለሁ። ሁላችሁም ላይክ ሸር አድርጉ። ሁላችሁም ላይክ ሸር እንድታደርጉ በአክብሮት ጠይቃለሁኝ። ያው እንደምትማሩበትም ተስፋ አደርጋለሁኝ። ያው እኔም ካነበብኩት ነው ማለት ነው ያካፈልኳችሁ እና ያው የዛሬ ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። እወዳችኋለሁኝ፣ አከብራችኋለሁኝ። ባይ ባይ።